እናመሰግናለን ቆንጆ ነው የሰራሹ ቆንጆ የደቡብ ጭፈራን የወላይታኛን ያሳየሽን በጣም አሪፍ ነው ያው ያስቆምነሽም የተለየ ነገር የሚለዋወጥ ነገር ከሌለው ያው ዘፈኑ ብቻ ከተለወጠ ዘፈኑን ነው የምንሰማው ማለት ነው ስለዚህ የተለየ ነገር መታሳይን ካልሆነ መጠበቁ ስለማያስፈልግ ብዬ ነው ስለዚህ በጣም ጥሩ ነው የሰራሹ እንደ ባል ማስተዋወቅ እንደ አንድ ቢረሰብ ጭፈራ አሪፍ ነው